አዲስ አበባ የበርካታ ዓለም አቀፍ ፍነቶች መናኸሪያ የአፍሪካ መዲናና መዳረሻ ናት። መዲናዋ በየዕለቱም በርካታ ዓለም አቀፍና አህጉር አቀፍ ክንውኖችን ታስተናግዳለች። ታዲያ የብዙሀን መናኸሪያ ለሆነችው ከተማ የሰላምና ጸጥታ ጉዳይ አንገብጋቢ ነው። ይህን ተከትሎም የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮም ትልቅ ትኩረት ሰጥቶ እየሰራ መሆኑን አስታውቋል። ከተማዋ የተለያየ የአፍሪካም የዓለም ተቋማት ያሉበት መዲና ናት እና እያደገች ያለች ከተማ አንድ መሆኗ መጠን የሰላም ሁኔታው የሴኩሪቲ ሁኔታው አስተማማኝ መሆን አለበት። ስለዚህ ይህንን የበለጠ ለማረጋገጥ ነው እየሰራን ያለ ነው። ይህን ስራ ስንሰራ ደግሞ ያው የእኛ ኃላፊነት የቢሮ ህዝቡን ሞቢላይዝ ማድረግ ነው፣ ህዝቡን ማደራጀት ነው፣ ማሳተፍ ነው፣ ማንቃት ነው። የጸጥታ መዋቅሩ ደግሞ የተሰጠው ህገ መንግስታዊ ተልእኮ አለ። ስለዚህ ይህን ህገ መንግስታዊ ተልእኮ የሚወጣበትን ስራ ለመስራት ህዝቡን ባለቤት ያደረግነውን መጠቀም የሚችልበት ስርዓት መፍጠር ነው። መዲናዋ የሰላምና ጸጥታ አስከባሪዎች ከማህበረሰቡ ጋር በቅንጅት በሰሩት ስራ መሰረት የወንጀል መከላከል አድማስን ማስፋት መቻሉ የተገለጸ ሲሆን ለዚህም ማህበረሰቡ ያሳየው ተነሳሽነት የሚበረታታ ነው ተብሏል። እስከዛሬ በነበሩን ጊዜያቶች የከተማውን ሰላም ደህንነት ለማስጠበቅ ብዙ ስራ ተሰርቷል። የሰላም ኃይሉ ማህበረሰቡን ወክሎ ህዝቡ የሚሳተፍበት ተቋም ነው። ስለዚህ ለከተማው ሰላም ህዝቡ ባለቤት ነኝ የሚል አሳሰብ ይዞ አካባቢውን በመጠበቅ መንደሩን በመጠበቅ ሰርቷል። በዚህ ምክንያት ደግሞ የወንጀል ድርጊቶች በእጅጉ የቀነሱበት ሁኔታ ነው ያለው። ወንጀለኛ የሚባሉበትን መረጃ በመስጠት በመጠቆም እጅ ከፍንጅ በመያዝ ለጸጥታ አካሉ ከፍተኛ ሚና አበርክቷል። መዲናዋ አዲስ አበባን ሰላምና ጸጥታ የሰፈነባት ለማድረግ የጸጥታ ኃይሉ ሚና አይተኬ ነው። ሆኖም ጸጥታ ኃይሉ ጋር ያሉ ጥያቄዎችን በመቀበል ምላሽ ለመስጠትና የጸጥታ ኃይሉ በበለጠ ወኔ እንዲሰራ የማድረግ ስራው ተጠናክሮ ይቀጥላል የተባለው አንዳንድ ኮሚኒቲ ቢሮዎች ውሃ የላቸውም፣ መብራት የላቸውም። ቅድም እንደተባለው በርካታ ችግሮች ያለባቸው ናቸው። እነዚህን ከመደገፍ አንጻር ቅድም እንደተባለው በርካታ ችግሮች ስላሉ ይህንን ብንደገፍና ቢስተካከል። ስለ ሰላም ሰራዊት ሲያነሳ እውነት ለመናገር የከተማችን ሰላም የቀጠለ እንዲሆን የተሻለ ውጤት ዘላቂ ያለው ሰላም እንዲረጋገጥ ያደረገው የሰላም ሰራዊቱ ነው። ከኛ ጋር መስዋዕትነት ሲከፍል የነበረው ማለት ነው። በግንባር ያለው የመከላከያ ሰራዊትን ከኋላ ደጀን ሆኖ በመስራት የ24 ሰዓት ስራ ነው በመስራት ላይ ያለው። ይህን ስራ ሲሰራ ደግሞ ያው አንዳንድ ችግሮች አሉ፣ ከሚያነሷቸው ጥያቄዎች ቅድም የሰማ ናቸው። እሱ እንግዲህ በእኛ ብቻ ሳይሆን እንዳስተዳደር የከተማ አስተዳደሩም ምንድን ነው ያለው ችግር ተብሎ ተለይቷል። በነገራችን ላይ እነዚህ የተለዩትን ችግሮች ደረጃ በደረጃ መፍታት ያስፈልጋል። የጸጥታ ኃይሉ ሰላምና ጸጥታን በማረጋገጥ ከሰሞኑ የተደረሰው የሰላም ስምምነት ፍሬ እንዲያፈራ የማድረግ ኃላፊነት እንዳለበት አውቆ በትኩረት እንዲሰራ ተጠይቋል።